በጋዜጠኞች በኪነ ጥበብ ባለሙያዎች በማህበራዊ ሚዲያ ተጽዕኖ ፈጣሪዎች እንዲሁም በፖለቲከኞች ላይ እየተፈጸመ ያለው የዘፈቀደ እስር እንዳሳሰበው ስብስብ ለሰብአዊ መብቶች በኢትዮጵያ የተሰኘው የሲቪል ማህበረሰብ ድርጅት ገለጸ እርምጃው በአሳሳቢ ሁኔታ እየጠበበ የመጣውን የመገናኛ ብዙሀን እና ሀሳብን በነፃነት የመግለጽ መብት የማፈን አዝማሚያን የሚያመላክት ነው ብሏል ድርጅቱ አገር በቀሉ የሰብዊ መብት ተሟጋች ድርጅት ዛሬ አርብ ግንቦት 302016 ባወጣው መግለጫ በኢትዮጵያ በርካቶች ስለሚጋፈጧቸው ነታዎች የዘገቡና አመለካከታቸውን ያንጸባረቁ ግለሰቦች መታሰራቸውን አስታውቋል የግለሰቦች መታሰር መሰረታዊ የሆኑትን የሰብዊ መብቶች በግልጽ የሚጥስ መሆኑን በመጥቀስ ድርጅቱ ተችቷል ኢትዮጵያ በፈረመቻቸው አለም አቀፍ የሰብዊ መብቶች ድንጋጌም ሆነ በሲቪልና የፖለቲካ መብቶች አለም አቀፍ ቃል ኪዳን ላይ አመለካከትንና ሀሳብን ያለማንም ጣልቃ ተጠቃሚነት የመግለጽ መብት መረጋጋቱን ድርጅቱ በመግለጫው አስተውሷል። በኢፌድሪ ህገ መንግስት ላይ የተካተቱትን እነዚህን የሰባዊ መብቶች የኢትዮጵያ መንግስት ማክበር እንደሚገባው የሰባዊ መብት ተሟጋሽ ድርጅቱ በመግለጫው አሳስቧል። ኪነ ጥበብ በሰብአዊ መብት ዙሪያ ያለን ግንዛቤ ለማሳደግ ወሳኝ ሚና እንደሚጫወት የጠቀሰው የድርጅቱ መግለጫ በኪነ ጥበብ ባለሙያዎች ላይ የሚፈጸመው የዘፈቀደ ስርና በጥበብ ስራዎች ላይ የሚደረገው አፈና ወደ ኋላ የመመለስ አካሄድን የሚያሳይ መሆኑን ገልጿል ይህ አይነቱ አካሄድ ለማህበራዊ ለውጥና ድገት ጠቃሚ የሆኑ ድምፆች ላይ የመታፈን ስጋት የሚፈጥር መሆኑንም ጠቁሟል የኢትዮጵያ መንግስት በሰብዊ መብቶች ላይ የሚፈጽማቸውን ጥሶቶች እንዲያቆም እንዲሁም የዜጎችን የመናገርና ሀሳባቸውን በነፃነት የመግለጽ መብት እንዲያከብር የሲቪል ማህበረሰብ ድርጅቱ አሳስቧል ድርጅቱ ሀሳባቸውን በነፃነት የመግለጽ መብታቸውን ተግባራዊ በማድረጋቸው ምክንያት ታስረዋል ያላቸውን ሁሉንም ግለሰቦች በአስቸኳይ እንዲፈቱም ድርጅቱ ጥሪ አቅርቧል ስብስብ ለሰብዊ መብቶች በኢትዮጵያ ከተቋቋመባቸው ዓላማዎች ውስጥ በሀገሪቱ የሰብአዊ መብት ጥሰቶች በሚፈጸሙበት ወቅት መንግስት የእርምት እርምጃዎችን እንዲወስድ ጫና ማሳደር የሚለው ይገኝበታል ለሰብአዊ መብቶች ጥበቃና ድገት የሚሰራው ድርጅቱ በኢትዮጵያ ውስጥ የሰብዊ መብት ሁኔታዎችን ለማሻሻል ጥልቅና ጥናታዊ ምርምር የማድረግ ዓላማም አለው የኢትዮጵያ ህዝብን ባጠባቂ ተቋም በፌዴራል ሚኒስቴር መስሪያ ቤቶች ያለውን መልካም አስተዳደር አፈጻጸም በተመለከተ ላለፉት አስር ወራት ባደረገው ምዘና የማዕድን ሚኒስቴር ዝቅተኛ አፈጻጸም ማስመዝገቡን አስታወቀ የማዕድን ሚኒስቴር አፈጻጸሙ ዝቅ ያለው የተቋቋመበት አዋጅ የተሟላ ስልጣንና ኃላፊነት ለሚኒስቴሩ የማይሰጥ በመሆኑ ምክንያት እንደሆነ ተነግሯል። የኢትዮጵያ ህዝብን ባጠባቂ ተቋም የመንግስት አስፈጻሚ አካላት በዋጅ የተሰጣቸውን ተግባራት ጥራት ቅልጥፍናና ግልጽነት ባለው መንገድ እየሰሩ መሆናቸውን የመከታተልና የመቆጣጠር ስልጣን አለው በዚህ መሰረት ተቋሙ የማዕድን ሚኒስቴርን ጨምሮ በ15 የፌራል ሚኒስቴር መስሪያ ቤቶች ላይ ከየካቲት 3 2015 ጀምሮ ለ10 ወራት የቆየ የመልካም አስተዳደር አፈጻጸም ምዘና ሲያከናውን መቆየቱን ገልጿል ተቋሙ ምዘናውን ለማከናወን የተጠቀማቸው ተጠያቂነት ግልጽነት ፍትሐዊነት ለህግ ተገዥነትና ውጤታማነት የሚሉትን የመልካም አስተዳደር መለኪያዎች መሆናቸውን በመስሪያ ቤቱ የመልካም አስተዳደር አፈጻጸም ቁጥጥርና የመንግስት ፕሮጀክቶች ግምገማ መሪ ስራ አስፈጻሚ አቶ አዳነ በላይ ለኢትዮጵያ ኢንሳይደር ተናግረዋል በእነዚህ መለኪያዎች የተሻሻለ አፈጻጸም በማምጣት ከአንደኛ እስከ ሶስተኛ ደረጃ የያዙት የገንዘብ የትምህርትና የኢንዳስትሪ ሚኒስቴር መስሪያ ቤቶች መሆናቸውን አስረድተዋል የሚኒስቴር መስሪያ ቤቶቹ የመልካም አስተዳደር አፈጻጸም መዘና የተሻለ መካከለኛና መሻሻል የሚገባው በሚል ተከፋፍሎ የተከናወነ መሆኑ ትላንት ሙስ ግንቦት 29 2016 በአዲስ አበባው ካፒታል ሆቴል በተካሄደ የእውቅና መድረክ ላይ ተገልጿል የተሻለ የመልካም አስተዳደር አፈጻጸም አስመዝግበዋል በሚል በትላንቱ መርሃ ግብር እውቅና የተሰጣቸው ሚኒስቴር መስሪያ ቤቶች ስድስት ናቸው የመጀመሪያዎቹን ሶስት ደረጃዎች የያዙትን በመከተል በዚህ ምድብ የተካተቱት የግብርና የጤናና የፍትህ ሚኒስቴር መስሪያ ቤቶች ናቸው መካከለኛ አፈጻጸም ማስመዝገባቸው ከተነገረላቸው ስምንት የፌዴራል ተቋማት ውስጥ የገቢዎች ንግድና ቀጠናዊ ትስስር የትራንስፖርትና ሎጂስቲክ እንዲሁም የከተማና መሰረተ ልማት ሚኒስቴር መስሪያ ቤቶች ይገኙበታል የቱሪዝም የሴቶችና ማህበራዊ የስራና ክህሎት የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤቶችም በዚሁ ምድብ ውስጥ ተካተዋል መሻሻል የሚገባው በሚለው ምድብ በብቸኝነት የተቀመጠው የማድን ሚኒስቴር መሆኑንም በትላንት ነው የእውቅና መድረክ ይፋ ተደርጓል ሚኒስቴር መስሪያ ቤቱ አፈጻጸሙ ዝቅ ያለው የተቋቋመበት አዋጅ የተሟላ ስልጣንና ሀላፊነት ስላልሰጠው መሆኑን በኢትዮጵያ እንባጠባቂ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ለኢትዮጵያ ኢንሳይደር ተናግረዋል አሁን ማዕድንን በሚመለከት የተሻለ አቅም ያላቸው ክልሎች ናቸው በክልሉ ያለውን ሀብት የበለጠ የሚቆጣጠሩት እነሱ ናቸው ለምሳሌ ጋምቢላ ላይ ወርቅ ካለ በክልሉ ያለውን ሀብት የሚቆጣጠሩት እዚያው ያሉ አካላት እንጂ ማዕድን ሚኒስትር አይደለም እንደውም አየር ላይ የተንጣለለ ነው የተንሳፈፈ ተቋም ነው የሚል ነገር ነው ያለው ሲሉ ዋናም በጠባቂው አብራርተዋል ማዕድኑ ያለበት ቦታ ላይ የማዕድን ሚኒስቴር ስልጣን እና ተግባሩ ምንድነው ነው ምንድን ነው ማድረግ የሚችለው የሚለው ላይ ግልጽ የተደረገ ስልጣን በዋጅ አልተሰጠውም ሲሉም ዶክተር እንዳላ አክለዋል በ2014 ዓ ም የተሻሻለው የፌዴራል አስፈጻሚ አካላትን ስልጣንና ተግባር መወሰኛ አዋጅ የማዕድን ሚኒስቴር የማዕድንና ነዳጅ ስራዎች በሚከናወንበት አካባቢ የአካባቢ ማህበረሰብን ተጠቃሚነትን የሚያረጋግጡ እንዲሆኑ ምቹ ሁኔታ ይፈጥራል ሲል ይደነግጋል ለዚህ የሚረዳ የህግ ማዕቀፍ የማመንጨትና በሚመለከተው አካል ሲጸድቁም በአግባቡ መፈጸማቸውን የማረጋገጥ ስልጣን አዋጁ የሰጠው ለማዕድን ሚኒስቴር ነው ሚኒስቴር መስሪያ ቤቱ የማዕድንና ነዳጅ ስራዎች በሚከናወንበት አካባቢ የአካባቢ ጥበቃ መስፈርቶችን የመከታተል ኃላፊነትን በአዋጁ ተጥሎበታል